የቅርቢቷ ዓለም ዱንያ ምንነት። የማር ጠብታ መሬት ላይ ወደቀች። አንዲት ጉንዳን መታ ከጫፉ በኩል ቀመሰችው። ከዚያም ጉዞዋን እየቀጠለች ሳለ ጠብታው በጣም ስለጣማት ዳግም ተመለሰችና ማጣጣም ጀመረች። ከዚያም ጉዞዋን ቀጠለች። ነገር ግን የማሩ ጣዕም ኃይል ስለነበረው በጠፍጥናው ብቻ መብቃቃት አልቻለችም። ይልቅ ደስታዋን የበለጠ ከፍ ለማድረግ መላ አካሏን ማሩ ውስጥ መንከር ወሰነች። ጠልቃ በመግባት ማሩን ማጣጣም ተያያዘችው። ግን በገባችበት ቦታ መውጣት ተሳናት። እግሯ ተሳሰረ። እንቅስቃሴዋ ተገድቦ ከመሬቱ ጋር በመጣበቅ ላይ ሳለች ሕይወቷ አለፈ። ለዚች ጉንዳን የመጥፊዋና መራር ለሆኑ ፍጻሜ መነሻ ምክንያት የሆነችው ያቺ የማር ጠብታ ነበረች። ከዚያች የማር ጠብታ በከፊል ተጠቅማ ብትብቃቃ ኑሮ ነጻ በወጣች ነበረ። እኛም ከዱንያ ጋር ያለን ቁርኝት የጉንዳኗን አይነት ቢጤ ነው። ዱንያ እኛ የምንቀምሳት ግዙፍ የሆነች ማር ጠብታ ነች። ከማሯ የተወሰነ ቀምሶ የተብቃቃ ነጻ ወጣ። ከማሯ ባህር ጠልቆ የገባ ሰጥሞ ቀረ። ኃጢአት የሰው ልጅን በለዛው በመርታት ጠልቆ የሚቀርበትና የማይወጣውን ጥልቅ ባህር ያዘጋጅለታል። ሁሌም በጣፋጭ ማር የታጀበ የሚመስለው ዓለም ማሩ ላይ ሰጥሞ መራር መሆኑን እንኳ ረፍዶ ቢገነዘቡም ከጠለቁበት ለመውጣት እድል ወይም ምንት ነው። የዚህች ዓለም ሕይወት ቀልድና ጨዋታ መዋቢያዋም፣ በመካከላችሁም በሀብትና በልጆች የመፎካከሪያና የመበላለጫ መድረክ ብቻ መሆኑን ወቁ። ይህች ዓለም ቡቃያዋ ገበሬዎችን በማለለ ዝናብ፣ ከዚያም በሚደርቅ ገርጥቶን በምታየውና በሚሰባበርም ቡቃያ ትመስላለች። በመጪ ዓለም ብርቱ ቅጣት ካላህ የሆነ ምሕረትና ውዴታም አለ። የዚች ዓለም ሕይወት ጸጋዎች መታለያ እንጂ ሌላ አይደለም። ከለገሰኝ ጸጋው የምጠየቅበት የእስላም ኒዕማ ሳልጠቀምበት ወደ አኺራ ሳልሄድ እዚሁ አፈርኩበት። ለዚች ዓለም ከኔ ምን አተረፍኩላት? ባዶ ኖረ ልሞት አልተፈጠርኩባት። ሸክም የሆንኩባት የሚያሳጥረው ረቢ ማለና ሲዋሁ። የቅርቢቷ ዓለም ዱንያ ምንነት። የማር ጠብታ መሬት ላይ ወደቀች። አንዲት ጉንዳን መታ ከጫፉ በኩል ቀመሰችው። ከዚያም ጉዞዋን እየቀጠለች ሳለ ጠብታው በጣም ስለጣማት ዳግም ተመለሰችና ማጣጣም ጀመረች። ከዚያም ጉዞዋን ቀጠለች። ነገር ግን የማሩ ጣዕም ኃይል ስለነበረው በጠፍጥናው ብቻ መብቃቃት አልቻለችም። ይልቅ ደስታዋን የበለጠ ከፍ ለማድረግ መላ አካሏን ማሩ ውስጥ መንከር ወሰነች። ጠልቃ በመግባት ማሩን ማጣጣም ተያያዘችው። ግን በገባችበት ቦታ መውጣት ተሳናት። እግሯ ተሳሰረ። እንቅስቃሴዋ ተገድቦ ከመሬቱ ጋር በመጣበቅ ላይ ሳለች ሕይወቷ አለፈ። ለዚች ጉንዳን የመጥፊዋና መራር ለሆኑ ፍጻሜ መነሻ ምክንያት የሆነችው ያቺ የማር ጠብታ ነበረች። ከዚያች የማር ጠብታ በከፊል ተጠቅማ ብትብቃቃ ኑሮ ነጻ በወጣች ነበረ። እኛም ከዱንያ ጋር ያለን ቁርኝት የጉንዳኗን አይነት ቢጤ ነው። ዱንያ እኛ የምንቀምሳት ግዙፍ የሆነች ማር ጠብታ ነች። ከማሯ የተወሰነ ቀምሶ የተብቃቃ ነጻ ወጣ። ከማሯ ባህር ጠልቆ የገባ ሰጥሞ ቀረ። ኃጢአት የሰው ልጅን በለዛው በመርታት ጠልቆ የሚቀርበትና የማይወጣውን ጥልቅ ባህር ያዘጋጅለታል። ሁሌም በጣፋጭ ማር የታጀበ የሚመስለው ዓለም ማሩ ላይ ሰጥሞ መራር መሆኑን እንኳ ረፍዶ ቢገነዘቡም ከጠለቁበት ለመውጣት እድል ወይም ምንት ነው። የዚህች ዓለም ሕይወት ቀልድና ጨዋታ መዋቢያዋም፣ በመካከላችሁም በሀብትና በልጆች የመፎካከሪያና የመበላለጫ መድረክ ብቻ መሆኑን ወቁ። ይህች ዓለም ቡቃያዋ ገበሬዎችን በማለለ ዝናብ፣ ከዚያም በሚደርቅ ገርጥቶን በምታየውና በሚሰባበርም ቡቃያ ትመስላለች።
በመጫለም ብርቱ ቅጣት ካና የሆነ ምህረትና ውዴታም አለ። የዚች ዓለም ህይወት ጸጋዎች መታለያ እንጂ ሌላ አይደለም። ربي ما لنا سواه نجيب الله في دجام كربات كلك زين زقاو يمتى يكبات يسلام النعمة سالت كمبت وداخرة سالت زوافر كبت الذي تعلم كان يأمن أترف كلات بعد ونور الموت هل تفتر كبات شكم يهون كبات يميع ساتره رب ما لنا سواه የቅርቢቱ ዓለም ዱንያ ምንነት የማር ጠብታ መሬት ላይ ወደቀች። አንዲት ጉንዳን መታ ከጫፉ በኩል ቀመሰችው። ከዚያም ጉዟን እየቀጠለች ሳለ ጠብታው በጣም ስለጣማት ዳገም ተመለሰችና ማጣጣም ጀመረች። ከዚያም ጉዟን ቀጠለች። ነገር ግን የማሩ ጣም ኃይል ስለነበረው በጠፍጥናው ብቻ መብቃቃት አልቻለችም። ይልቅ ደስቷን የበለጠ ከፍ ለማድረግ መላካሏን ማሩ ውስጥ መንከር ወሰነች። ጠልቃ በመግባት ማሩን ማጣጣም ተያያዘችው። ግን በገባችበት ቦታ መውጣት ተሳናት። እግሯ ተሳሰረ። እንቅስቃሴዋ ተገድቦ ከመሬቱ ጋር በመጣበቅ ላይ ሳለች ሕይወቷ አለፈ። ለዚህች ጉንዳን የመትፊዋና መራር ለሆነው ፍጻሜ መነሻ ምክንያት የሆነችው ያቺ የማር ጠብታ ነበረች። ከዚያች የማር ጠብታ በከፊል ተጠቅማ ብትብቃቃ ኑሮ ነጻ በወጣሽ ነበረ። እኛም ከዱንያ ጋር ያለን ቁርኝት የጉንዳኗን አይነት ቢጤ ነው። ዱንያ እኛ የምንቀምሳት ግዙፍ የሆነች ማር ጠብታ ነች። ከማሯ የተወሰነ ቀምሶ የተብቃቃ ነጻ ወጣ። ከማሯ ባህር ጠልቆ የገባ ሰጥሞ ቀረ። ኃጢአት የሰው ልጅን በለዛው በመርታት ጠልቆ የሚቀርበትና የማይወጣውን ጥልቅ ባህር ያዘጋጅለታል። ሁሌም በጣፋጭ ማር የታጀበ የሚመስለው ዓለም ማሩ ላይ ሰጥሞ መራር መሆኑን እንኳ ረፍዶ ቢገነዘቡም ከጠለቁበት ለመውጣት እድሉ ይምንት ነው። የዚህች ዓለም ሕይወት ቀልድና ጨዋታ